ሰላም የኢትዮጵያ ተማሪዎች ያው ዛሬ ርዕሴ ሊያስቅ ይችላል ግን አይቼው ወደድኩትና ላጋራችሁ የፈለኩት 2 ሲደመር 2 ኢኳል ከ3 ጋር እንዴት እኩል ይሆናል የሚለውን ነገር እናረጋግጣለን ወይም ፕሩፍ እናረጋለን ማለት ነው። መጀመሪያ ስነሳ 0 ኢኳል ቱ 0 0 ከ0 ጋር እኩል ነው ብዬ ባስብ ነው እኩል ነው። ይሄንን በሌላ አጻጻፍ ብጽፈው 8 ሲቀነስ 8 እኩል ይሆናል 6 ሲቀነስ 6 ብል ሁለቱም 0 ይሰጠኛል፣ እኩል ናቸው። አሁን 8ን በሌላ አጻጻፍ ብጽፋት ማለትም 8 ሊሰጠኝ የሚችል ቁጥር ማለት ነው 4 ሲባዛ በ2 8ን ይሰጠኛል። ስለዚህ ሲቀነስ 4 ሲባዛ በ2 8 ይሰጠኛል 0 ይሆናል ማለት ነው። ይሄን ደግሞ 3 ሲባዛ በ2 ብለው ሲቀነስ 3 ሲባዛ በ2 ብለው 6ን ይሰጠኛል። ከዛ ይሄንን ደግሞ ለሁለቱም የጋራ የሆኑትን ብናወጣላቸው ምሳሌ 4ን ባወጣ 2 አይቀረኝም 2 ሲቀነስ 2 የጋራ ስናወጣላቸው 4ን የጋራ ወጣና 2 ቀረችኝ 2 አለች እዚህ ጋር ደግሞ ማይነስ 2 አለ ማለት ነው። 4 ሲባዛ በ2 8 4 ሲባዛ በ2 8 8 ሲቀነስ 8 0 ይሄንን መልሶ ይሰጠኛል። ስለዚህ ልክ እንደዛም ለዚህ ለስድስቱ የጋራ ብናወጣለት 3 ባወጣለት ማን ይቀረኛል 2 ሲቀነስ 2። አሁን ተመሳሳይ የሆኑ የሂሳብ ስሌቶች በሁለቱም ሳይዶች አሉ። ስለዚህ ማጣፋት እችላለሁ ማለት ነው። ከዛ ምን ቀረኝ 4 ኢኳል ቱ 3 ቀረኝ። 4 ደግሞ በሌላ አባባል 2 ሲደመር 2 ማለት እችላለሁ እኩል ይሆናል 3 መጣ ማለት ነው። ያው ይሄ ነገር እውነት ነው እያልኩኝ ሳይሆን አንድ የሂሳብ ህግ ፈርሶ ነው ይሄኛው ፕሩፍ የመጣው። እውነት ይመስላል ግን አንድ የሂሳብ ህግ ተጣርሷልና ያቺን ስህተት ወይም ደግሞ የቱ ጋር የሂሳብ ህግ እንደጣስኩኝ ኮሜንት ላይ ታስቀምጡልኛላችሁ አየዋለሁ የቱ ጋር ነው ስህተቱ እና ፈልጋችሁ ከዚህ ውስጥ ስህተቱ የቱ ጋር ነው እና የትኛው የሂሳብ ህግ ነው የተጣሰው የሚለውን ኮሜንት ላይ አስቀምጡልኝ አየዋለሁ። ለዛሬ ያስኩት ቪዲዮ ይሄን ነበረ። ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ አድርጉኝ። ኮሜንታችሁንም እመልሳለሁ። አመሰግናለሁ።